Hello, ladies and gentlemen, how are you doing? I wish for you all peace and success. Those of you who are following this video from all over the world. So, ውድ ተመልካቾች ይህ ቀላል የእንግሊዝኛ ትምህርት ለጀማሪዎች እንደዚሁም በመካከለኛ ደረጃ ላይ ለምትገኙ ትምህርቱን ለምትፈልጉ ሁሉ ይድረስ። ትምህርቱን ከመጀመሪያው መጨረሻው ድረስ እንድትከታተሉት ተጋብዛችኋል። ብዙ ታተርፉበታላችሁ። ዋትስ ኒውስ? ዋትስ ኒውስ? ምን አዲስ ነገር አለ? ምን አዲስ አለ? ዋትስ ስንል ዋት ኢዝ ማለት ነው። ዋት ኢዝ ኒውስ? ምን አዲስ ነገር አለ? nothing with me nothing with me እኔ ጋር ምንም የለ ወይም ከኔ ጋር ምንም አዲስ ነገር የለም ማለት ነው። what about with you? what about with you? ባንተስ ጋር ወይም ባንቺስ ጋር ማለትም አዲስ ነገር ባንተ ጋር ወይም ባንቺ ጋር አዲስ ነገር አለ ወይ ብለን እየጠየቅን ነው መልሰን ማለት ነው። እኛን ጠይቆ ለነበረ ሰው መጀመሪያ ላይ የጠየቀው ሰው ምን አዲስ ነገር አለ ብሎ ሲጠይቅ ሌላኛው ሰው ምንም አዲስ ነገር የለም ካለ በኋላ መልሶ ራሱን ይጠይቀዋል በዚህ መልኩ ማለት ነው። ከዛ ሚ ቱ ብሎ ይመልስለታል። ምን ማለት ነው? እኔም እንዳንተው ሲል የመጀመሪያው ሰው በእኔ ጋር ምንም አዲስ ነገር የለም ብሎ ስለመለሰ ይሄኛውም እኔም እንዳንተ ሲል በእኔም ጋር ምንም አዲስ ነገር የለም ብሎ እየመለሰ ወይም እየመለሰች ነው ማለት ነው። Can I get a restaurant nearby here? Can I get a restaurant nearby here? በዚህ በቅርቡ ሬስቶራንት ማግኘት እችላለሁ ማለት ምግብ መጠጥ የሚገኝባቸው ካፌዎችን ማለታችን ነው። talk to the security ማለት ይህንን ብሎ እንግዲህ በአቅራቢያው ያገኘውን ሰው አንድ ሰው አገኛለሁ ብሎ ሊጠይቅ ይችላል እና ያ ሰው እንግዲህ የማያውቀው ከሆነ በዛ አካባቢ የሚኖሩ ጥበቃዎችን ወይም ደግሞ እነዚህ የጥበቃ ሰራተኞችን አናግር ብሎ በዚህ መልኩ ይገልጽለታል ማለት ነው ወይም ይገልጽላታል። move away from here ከዚህ ራቅ ወይም ከዚህ ሂድ ተንቀሳቀስ ማለት ነው። have you got your item? እቃህን አገኘኸው ወይም እቃሽን አገኘሽው። ለብዙ ቁጥርም እቃችሁን አገኛችሁት ማለት ነው። how was the flight? በረራ እንዴት ነበር? it was interesting አስደሳች ነበር ወይም ደስ የሚል ጥሩ ነበር እያለን ነው። how is the weather? የአየር ጸባዩ እንዴት ነው? ስለዚህ ለዚህኛው ደግሞ እንግዲህ ምላሽ የሚሆኑ የተለያዩ አረፍተ ነገሮች አሉ። በዚህ መልኩ ሊገለጹ ይችላሉ። it is quite hot በጣም ይሞቃል ወይም በጣም ሞቃት ነው። it is medium መካከለኛ ነው ማለት ብዙ አይሞቅም ወይም ብዙም አይቀዘቅዝም። ትንሽ ባላንስድ የሆነ ወይም ደግሞ ተመጣጣኝ ነው ማለት ነው። it is very cold በጣም ቀዝቃዛ ነው ወይም በጣም ይቀዘቅዛል። it is foggy ጭጋጋማ ነው።
how are you doing? how are you doing? እንዴት ነህ ወይም እንዴት ነሽ ወይም ባጭሩ እንዴት ነው ሰላምታ እየሰጠን ነው። እንዴት ይዞሃል ማለት ነው። ለሴትም ለወንድም ለብዙ ቁጥርም ያገለግላል። I am doing good. I am doing good. ደህና ነኝ። I am pretty good. I am pretty good. በጣም ደህና ነኝ። Who is the owner of this company? Who is the owner of this company? የዚህ ካምፓኒ ወይም የዚህ ድርጅት ወይም ኩባንያ የምንለው ነው። የዚህ ድርጅት ባለቤት ማን ነው በሚል ልንጠይቅ እንችላለን። ባለሀብቱን የድርጅቱን ባለቤት ማወቅ ስንፈልግ በዚህ መልኩ መጠየቅ ይቻላል። At what time the meeting will start? At what time the meeting will start? ስብሰባው የሚጀምረው ስንት ሰዓት ላይ ነው? It will start soon. It will start soon. አሁን ይጀምራል። The day after tomorrow. The day after tomorrow. ከነገ ወዲያ ወይም ከነገ በስቲያ የምንለው ማለት ነው። The day before yesterday. The day before yesterday. ከትላንት ወዲያ። ምናልባት እነዚህ የታችኛው ለላይኛው ለተጠየቀው at what time the meeting will start ለሚለው መጨረሻ ላይ the day before yesterday የሚለው ለመልስ አይሆንም። መቼ ይጀምራል ስለተባለ ወደፊት ነው መልሱ ሊሆን የሚችለው። ያው እዚሁ the day after tomorrow የሚለውን ስለጠቀስኩት አብሮ ከትላንት ወዲያ የሚለውንም መግለጽ ስለፈለኩኝ ነው። የላይኛው ግን ሊገልጽልን ይችላል። How was the trip? How was the trip? ጉዞ እንዴት ነበር? It was pretty good. It was pretty good. በጣም ጥሩ ነበር። It was a bit challenging. It was a bit challenging. ትንሽ ፈታኝ ወይም አስቸጋሪ ነበር። It was a bit challenging. It was not bad. It was not bad. ምንም አይል ነበር ማለት ያለፈ ስለሆነ ምንም አይል ነበር በሚል መግለጽ እንችላለን ማለት ነው። ስለዚህ ይህ የክፍል 26 ቀላል የእንግሊዝኛ ንግግሮች ትምህርት ነው። ማስታወሻ እየያዛችሁ እስከ መጨረሻው ብትከታተሉ የምለቃቸውንም ተከታትላችሁ ማስታወሻ እየያዛችሁ ብትማሩ ብዙ ታተርፉበታላችሁ። የዛሬው ዝግጅት በዚህ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ትምህርቱን ላይክ፣ ሰብስክራይብ እያደረጋችሁ እንደዚሁም ሼር እያደረጋችሁ መማር ለሚፈልጉ እንድታደርሱ ለማስታወስ እወዳለሁኝ። በቀጣይ እስከምንገናኝ በያላችሁበት ደህና ሁኑ።